ይኸው ማን መቆጣጠሩ። አቤት መቆጣጠር! አቤት መቆጣጠር! ኢየሱስ ለዚህኛው ማይክ ይሆን ኬብል ያለው የአያቶች ቤት ነው። የት ቡራዩ? ስንት ኪሎ ነው? ባይ ዘ ወይ እዚህ ራይድ ምናምን ስጠሩ ማለት ነው ማንም ከቸሩ ቢኮዝ ኦፍ ታሪኩ ምናምን ነገር ውጃብ ቄሮ ሰላም ያገሬ ልጆች፣ ኢትስ ዩ ቦይ ታላቋ ማህደር። እንዴት ናችሁ? እኔ በጣም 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 ደህና ነኝ። እንደምታውቁት ዛሬ ማክሰኞ ነው። ማክሰኞ ደግሞ ቀኔ የተሰኘ ፕሮግራማችን የሚተላለፍበት ነው። ዌር የኔን ቀን የኔን ውሎ የኔን ያ የምታዩበት ማለት ነው። ሶ ዛሬ ማደርገው ምንድን ነው፣ ቢሃይንድ ዘ ሲን ቪዲዮ የቀረስኩት ነበር። እሱን ኤዲት እያደረግኩ ነው። ይሄ ፋይል ጠፍቶ ነበር። ሶ እንደገና ነው ኤዲት ያደረግኩት። ማን ዴም እሱን ኤዲት አደርገዋለሁ፣ አፕሎድ አደርግለታለሁ። ከዚህ ፓርት አሁን የጨነቀኝ ፎቶውን ተምኔሉን መፍጠር ነው። አይ ሃቭ ቱ ቢ ክሪኤቲቭ። ኦኬ፣ ዛሬ በእቅድ ወረቀታችን ውስጥ ያለው እንደሚታያቸው ቪዲዮ ፊክስ ማድረግ ይላል። ምክንያቱም ይሄ አሁን ያልኳችሁ ቪዲዮ ብሮክ ሆኖ ነበር፣ ፊክስ አድርጌዋለሁ። የሶስት ታንክ ዩ ቬሪ ማች ፖስት ቪዲዮ ማድረግ ነው። አይ ዶንት ቲንክ ዛሬ ፖስት የማድረግ ምክንያቱም ሰዓቱ አይበቃም። አይ ዶንት ቢሊቭ ኢት። ሶስተኛው የቪዲዮ ፎቶ መፍጠር ይላል። እስካሁን ምንም የመጣልኝ ነገር የለም። ባይ ዘ ወይ ስለ እቅድ ካወራን ማለት ነው፣ እቅድ እዚህ ጋር ጽፏለሁ እንጂ ሞስት ኦፍ ዘ ታይም ተግብሮ አላውቅም። ግን ደስ ይለኛል ጀስት እቅዱ ስለጻፍ ስላነበብኩት እና መጨረሻ የዚህ ቪዲዮ መጨረሻ ላይ ካሳካሁት እና ያለን አብረን ማለት ነው። ከዛ በፊት ግን የሆነ ነገር ሆዳችን ውስጥ ማስቀመጥ መቻል አለብን። ኤንድ ኪችን ውስጥ ያለውን ነገር አብረን እናያለን። ማን የበቆለት እንዳለ አቡካዶ ነው። አቡካዶ እንበላለን ማለት ነው። እንደዚህ ሆኗል። እኔ እንደዚህ ሲቀጠቀጥ ነው ደስ የሚለኝ። ኤንድ ያ ሲንስ ቪዲዮን ሀፍ ጠረጴዛ እግራችን ላይ ነው እንዲጠቀምጠው የምንበላው ማለት ነው። ኦኬ ጋይስ፣ አሁን ቅድም ሳወራቸው የነበረውን ተምኔል ፊክስ ማድረግ አለብኝ ማለት ነው። ቅድም ሪሰርች ሳደርግ ነበር ማለት ቤንግ ስሪ ከተሰሩ ተምኔሎች መካከል ብዙዎቹ አይለፋም፣ ግን አንድ የተመቸኛለ እንደሱ ወኝ ይነሳለሁ ማለት ነው። ቤም እንደዚህ ሆኗል ማለት ነው። እውነት ለመናገር እዚህ ተምኔል ላይ አያት ሁላ መጣ ክሊክ ታደርጋለች። ማን ይኸው ማን መቆሳተሩ። አቤት መቆሳተር! አቤት መቆሳተር! ኢየሱስ ካስታወሳችሁ ቪዲዮ ሲጀመር ለዛሬ ቀን እቅድ ያቀድኩት እቅዶች ነበሩ። ፊክስ ዘ ብሮክን ቪዲዮ የሚለው የተሰበረውን ቪዲዮ ፊክስ ማድረግ የሚለው ፊክስ ተደርገዋል። ያዞስ ፖስት ቪዲዮ የሚለው አክቹሊ ፖስት ላላረገው እችላለሁ ብዬ ነገር ፖስት አድርጌዋለሁ። ያዞስ ፎቶ አይዲያ የሚለው ፎቶውን አይታችሁታል። ቤም ያዞስ አንድ ያስተዋልኩት ነገር ነው። በቅርብ የድሮ አይን ዜናችንን እንጀምራለን። ይህን ለዚህኛው ማይክ ይሆን ኬብል ያለው የአያቶች ቤት ነው። የት ቡራዩ? ዌር ኤቭሪቲንግ ጎስ ዳውን። ጉዞ እንጀምራለን። ራይድ እንጠራለን። ራይድም እንገባለን። ወሬም እንሰማለን። ስንቱ ኪሎ ነው? ከዛም እንደርሳለን። ደርሰናል ጋይስ። ባይ ዘ ወይ እዚህ ራይድ ምናምን ስጠሩ ማለት ነው ማንም ከቸሩ because of ታሪኩ ምናምን ነገር so good job ቄሮ። እንዳያችሁት ዛሬ አቀድኩትን በሙሉ አኮምፕሊሽ አድርጌያለሁ። እና ለዛሬ እዚህ ጋር እናበቃለን። ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ አድርጉት። እንደዚህ አይነት ቪሎጎች ሁሉ ጊዜ እሁድ ሊመለቅ ይሆናል። በትንሿ ማህደር ትልቋ ማህደር የሚባል ደግሞ ቻሌንጅ አለኝ ካላወቃችሁ። እዛ ደግሞ ብዙ የተለያዩ ነገሮች እንሰራለሁ። በሳምንት 3፣ 4፣ አንዳንዴ 5። እዛ ላይ ተከተሉኝ። ባይዘቡ ጸጉሬንም ጥቁሮች ያላታችሁት ከሆነ ካቀድኩት በላይ ማን